ዋናው የተነሳንበት ህወሓትና አዴፓ የገቡበት ሰጠገባ ነው። ወደ ህዝቡ ወረደ። ምን ሊያመጣ ይችላል? ወደ ህዝቡ አወረዱት ትኩሳቱን። ህወሓትም የትግራይ ህዝብ ከሌላው ህዝብ ከወንድሞቹ ሊነጥል ነው። እንዲሁም ደግሞ በዛኛው ቁጣ አዴፓም የራሱን መግለጫ ሰጠ። ስለዚህ ወደ ህዝቡ ወረደ። ይሄ ነገር ምንድን ነው የሚያመጣው ነገር? እንግዲህ ህዝብ ስንባል ሲባል ያው ልሽ አንጻራዊ ነው። እኔ እስከሚገባኝ ድረስ ይሄ ፖለቲካ ውስጥ በዋናነት እየተሳተፈ ያለ በመደገፍ በመቃወም እሱ ላይ ገብቷል ችግሩ። ግን አብዛኛው ህዝብ ውስጥ አለ ብዬ አላምንም ይሄ ችግር። እኔ አብዛኛው ህዝብ የሚፈልገው አሁን ሰላም ነው፣ መረጋጋት ነው። እኔ ይቅርታ አድርጉልኝና ተወለቱ ከሁለት ሳምንት በፊት ትግራይ ነበርኩ፣ መቀሌ ነበርኩ እና በዛ ያየሁት ነገር በዛ የነበረው መቀሌ ነው። አዎ ትኩሳት የነበረው ትኩሳት በጣም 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 ከባድ ነው። እንደውም ከትግራይ ህዝብ ባህሪም አንጻር ትንሽ አለፍ ብሎብኛል በዛ የነበረው ነገር። ወደ ህዝብ ከወረደ ይሄ ነገር ከመሪዎቹ ወደ ህዝብ ከወረደ፣ መሪዎችም እየሄዱ እየሮጡ የሚደበቁት ህዝቡ መሀል ነው። የሚሰሩትን ስራ ሰርተው መካከል ያለውን ነገር ብልሽትሽቱን አውጥተው ሮጠው ህዝቡ መሀል ይገባሉ። ህዝቡም ቅድም እንዳሉት እርስዎ እንደተነተኑት ከነበረበት ጫና የተነሳ ብስጭት ውስጥ ገብቶ ሊሆን ይችላል። የትግራይን ነገር እንዳየሁት፣ በዛ ያለውን ትኩሳት እንዳየሁት በቀላሉ አይ ብዙ ህዝቦች አይደሉም ለማለት ለእኔ አያስደፍረኝም። አልኩሽ ቅድም ዋናው ወሳኝም ነው ይሄ ፖለቲካ ውስጥ ተሳትፎ የሚያደርገው። አሁን የማህበራዊ ሚዲያ ዘመን ነው። በዛ ውስጥ ተሳትፎ ያለው ሰው ብቻ ራሱ ቀላል አይደለም። አሁን ኢትዮጵያ ውስጥ በሚሊዮን የሚቆጠር ህዝብ ማህበራዊ ሚዲያ ላይ የተሳትፎ እያደረገ ነው። ስለዚህ ፖለቲካውን በመደገፍ በመቃወም አክቲቭሊ እየተሳተፈ ያለው ኃይል ይሄ ቀላል አይደለም። መፍትሄን በማምጣት ችግርን በመፍጠር ትልቅ ሚና ነው ያለው። ግን አብዛኛውን ህዝብ እኔ አማራ ክልል መላለሳለሁ፣ ግማሽ ጊዜን እዛ ነው ማሳለፈው። ይሄ ሁሉ የጥላቻ ቅስቀሳ ምናምን እያየን ህዝቡ ውስጥ ግን ስታይ እንደዛ አይደለም ያለው ፍላጎት። ሰላም ነው የሚፈልገው። ተረጋግቶ ሰላም አግኝቶ ልጆቹን በሰላም ማስተማር ነው የሚፈልገው። ኑሮውን ህይወቱን ማሻሻል ነው የሚፈልገው። የአብዛኛው ህዝብ ፍላጎት ትግራይ ምንበል አማራም ክልል እንደሱ ነው። የፖለቲካ ኤሊቱ ግን ከዛ ተጻራሪ ነው እየሄደ ያለው። ይህን ስልሽ ህዝቡ ሁልጊዜም እንደዚህ ነፃ ሆኖ ጤናማ ሆኖ ይቀጥላል ማለት አይደለም። በአጭር ጊዜ ይሄ ካልተቀጨ፣ አንድ ቦታ ላይ ካልቆመ ወደ ህዝቡ ውስጥ መግባት አይቀርም። ስሜ ጦርነት እኮ በቀላል አንድ ነገር ላይ ስፓርክ አድርጎ የህዝብ ጦርነት እኮ ይከሰታል። በብዙ ሀገሮች ዩጎዝላቪያ ላይ እኮ የታየው እንደዛ ነው። አንደኛው ዓለም ጦርነት፣ ሁለተኛው ዓለም ጦርነት በቀላል ነገር እኮ ነው ስፓርክ ያደረገው። ኋላ ግን የዓለም ጦርነቶች ሆነዋል። ስለዚህ እነዚህ የፖለቲካ ኤሊቱ አሁን የሚያራምደው ነገር ቀስ በቀስ ወደ ህዝቡ አይገባም ልልሽ አልችልም። ሊገባ ይችላል። ለዛም ነው ሁኔታው እያሳሰበን ያለው። ግን ምንድን ነው እኔ አጠቃላይ ህዝቡን የኢትዮጵያ ህዝብ እኔ ሰላም ወዳድ ነው ብዬ ነው የማምነው። እንደ ህዝብ ትልልቅ ችግሮች አሉበት። የኑሮ ችግር አለበት። አሁን 80% እኮ የኢትዮጵያ ህዝብ ገበሬ ነው፣ አርሶ አደር ነው። አሁን እኛ ለምንጨነቅበት ነገር ነው እውነቱን ለመናገር ያ ህዝብ እየተጨነቀ ያለው አይደለም። በሰላም ወጥቶ መግባት፣ በሰላም መኖር፣ ኑሮውን ማሻሻል፣ ልጆቹን ማስተማር ነው የሚፈልገው። ግን አሁን እየሰራን ያለ ነው ለዛ ህዝብ አይደለም እኛ። ይህን ነው የምልሽ። አሁን የገባንበት ፖለቲካ የምንጨቃጨቅበት ነገር እኮ ከህዝቡ የዕለት ተዕለት ኑሮ አንጻር ስታየው እኮ ፍጹም ሪሌቫንት እኮ ነው፣ ግንኙነት እኮ የሌለው ነገር ነው። ብዙ የሚያሳስቡ ግንድ ግንድ የሆኑ ችግሮች እኮ አሉብን። ስናወራ የምንለው ነገር ግን ተራ ነገር ነው፣ በእውነት አይመጥም። ለዚህ ነው እነዚህ ሁለት ድርጅቶች ይህን ያህል ዓመት በፓርቲ ደረጃ ቆይተው አገር መርተው እንደዚህ የወረደ መግለጫ ሲያወጡ የሚያሳዝነው ይሄ ነው። ሌላው አሁን ካልሽው አንጻር ይሄ ነገር ወዴት ነው የሚወስደው? አደገኝነቱን የማያዩ ሰዎች አሉ። እኔ አሁን ትናንት በቴሌቪዥን ቁጭ ብዬ ሳይ ሰዎች የሁለቱንም መግለጫ እየደገፉ ሲናገሩ የሚያሳስበኝ ነገር ምንድን ነው? እነዚህ ሰዎች መግለጫውን አንብበውታል? አይተውታል? በሁለቱም መግለጫ ላይ አይተሽ ከሆነ መከላከያ ኃይሉ ጥሪ ቀርቦለታል። ምን ማለት ነው? እነዚህ ድርጅቶች ከራሳቸው አልፈው ለዚህ ለሀገር ያለን አንድ ተቋም ለመበከል ጥረት እያደረጉ ነው። ምን ማለት ነው? እነዚህ ሁለት ድርጅቶች በብሔር የተደራጁ ድርጅቶች ናቸው። መከላከያ ኃይሉ ለአንዳቸው አድሎ አድርጎ ከእነሱ ጎን ሊቆም አይችልም። ይህን ያውቁታል። ጥረት እየተደረገ ያለው አሁን ምንድን ነው? ለመከፋፈል ነው ማለት ነው። ይሄ ኃይል ተከፋፈለ ማለት በኢትዮጵያ የሚያመጣው ጣጣ ቀላል አይደለም። መመለሻ የለው። በፖለቲካው የምናየው ችግርና እዛ ውስጥ የምናየው ችግር እኩል አይደለም። ስለዚህ የዛን ያህል ነው ጥንቃቄ እየጎደለ ያለው፣ የዛን ያህል ነው በእሳት መጫወት እያየን ያለ ነው ለማለት ነው። አደገኛ ነገር ነው እና እኔ ይሄ ነገር ወደ ህዝቡ መሄዱ አይቀርም። እዚህ ላይ ሀይዬ ካልተባለ መፍትሄ ካልተበጀለት
ዝም ተብሎ የሚታይ አይደለም። ለዛ ነው የጮህ ነው ያለነው። እስካሁን ድረስ ግን ወነቱን ለመናገር እንደዚህ አይነት ጥላቻ የተሞላበት ፖለቲካ እየተካሄደ አገሩ ወደ ሲቪል ዋር የሚያልገባው ነው በህዝቡ ጫዋነት ነው ብየረም አሰብ። ህዝቡ በመሰረታዊነት ሰላም ፈላጊ በመሆኑ ነው ብየነው ማምነው እንጂ እስቲ ሶሻል ሚዲያ ይግቢና ጦርነቱን ይይስቲ መተላለቅ ነበርብን እኮ። አዎ እና ያ ነገር ግን you know ዘላለማዊ ይሆናል ህዝቡ ሁልጊዜም ከዚህ አስተሳሰብና ሁኔታ አይወጣም ብለን ግን አስተማማኝ ነገር አለልን አንችልም። ስራ ካልሰራን ህዝቡ የዛ ጉዳይ ሰለባ ይሆናል ይግድ ነው። በመጨረሻ ምርጫ እንዴት ያስብታል? ምርጫው በዚህ አይነት ሁኔታ በመቀለጫው ህዋት የሚያስቀምጠው ነው ቁርጥ አርጎ ኢህአዴግ ይንገረን ይላል። ኢህአዴግ ቁርጥ አርጎ ይንገረን ይላል ያው ራሱ እንደሌለበት አይነት ምርጫው ምን ይሆናል? የሲዳማስ ክልል ጥያቄ አገሪቱስ እንዴት አርጋ ይሄንን ተቋቁማ ወደ እንዳሉት አልመሸም ስላሉ በዚህ ጊዜ ውስጥ በጥድፊያ ቀን ከሌሊት በመስራት በትብብር እንዴት አርጋ ተሻገራለች የሚለው መሰረታዊ ጥያቄ እሱ ነው። እንግዲህ ምንድነው እኔ ህወሓትን በሚመለከት ቀደም ያልኩት ነገር ነው። አሁን ማቀራረባችን መሆን ያለበት የችግሩ ፈጣሪ ብቻ እሱ ነው የመፍትሄው አካል አልሆነም። ለርግጥ ህወሓት አበዛው ህወሓት ያበዛው ያው መግለጫው ስላለ ነው የመግለጫው ህወሓት ላይ ያለ መፍትሄው ስለመጣ አሁን ማለት ያለብን ብየማም ነው ያስፈልገናል ህወሓት ተወደደም ተጠላም ባሁን ሰዓት። ኦኬ ምክንያቱም የትግራይን ህዝብ ወክልና በተገቢው መንገድም ይሁን ተገቢ ባልሆነ መንገድም ይዟል። ኦኬ የትግራይ ህዝብ አሁን ባለው ተጨባጭ ሁኔታም አብሮ ቆሟል ከቲፒኤልኤፍ ጋር። ስለዚህ ለትግራይ ህዝብ እንኳን ስንል ለህወሓት you know የተለየ ቦታ መስጠት አለበት። ኦኬ ስለዚህ ማለት ያለብን ምንድነው ኑ አብራችሁ ስሩ ለኢትዮጵያ ታስፈልጋላችሁ እስከታረማችሁ ድረስ ያለፈውን ስህተታችሁን you know እስከታረማችሁ ድረስ እስከተጸጸታችሁ ድረስ ተጠቅሙናላችሁ ነው መባል ያለበት። አላቆርጥ ስታት ወልደቱ አዴፓ ይቅርታ ይጠይቀኝ ነው እሱ ቆይ አይደለም ኑ ቢባሉ ውሃት ይመጣሉ ወይ ዝም ብሎ ሻንጣውን አንጠልጥሎ ይመጣሉ ወይ እሱ ማንሳት አለባችሁ ተቀባይነት የሌለው ነገር ነው ይሄ። መልሱንም ያወቁት ነው እንደዚህ ያቀረቡት አዴፓ ኦ ትክክል ናችሁ ብሎ ይቅርታ እንደማይጠይቃችሁ ያውቃሉ። ኦኬ እንደዚህ አይነት አቀራረብ የፖለቲካ አቀራረብ አይደለም። ቀድሞ ሁኔታ አስቀምጧል ብዬ ነው። ስህተት ነው። ይሄን ማንሳት አለባቸው። ይሄን እንዲያነሱ ደግሞ ሌላው ኢትዮጵያ ህዝብ ብቻ አይደለም የትግራይ ህዝብም ትክክል አይደላችሁ ማለት አለበት። ደፍሮ ወጡ መናገር አለበት። እንደዚህ አይደለም እንፈልገው። ሁልጊዜ ከኢትዮጵያ ህዝብ ጋር አታራሩቁን፣ አታለያዩን። እኛ አጣፈንታችን ከኢትዮጵያ ጋር የተሳሰረ ነው፣ አንድ ላይ ነው። ስለዚህ አብረን ነው መስራት የምንፈልገው። ተወክሉናላችሁ፣ ትመሩናላችሁ፣ ግን በአግባቡ ምሩን ማለት አለበት የትግራይ ህዝብ። እኔ ከማንም በላይ ግፊት ማድረግ ያለበት አሁን እሱ ነው። ስለዚህ ይሄ ቅድመ ሁኔታ ያቀርቡ መውጣት አለ መውጣት ምርጫ እንደምታደርግ እንደማታደርግ አሳውቀን አንድ ድርጅት ውስጥ ነው ያሉት። አብረው በጠረጴዛ ዙሪያ ይወያዩና ይፍቱ ይሄን ችግር። ይሄ ነው ከአቅማቸው በላይ የሆነ ነገር ካለ በጨዋ መልክ አውጥተው ይንገሩት ለኢትዮጵያ ህዝብ፣ ለትግራይ ህዝብ ብቻ ለኢትዮጵያ ህዝብ ይንገሩት። ይሄ ትክክል ነው ብለናል ሊቀበልን አልቻለም ይሄ አካል ትክክል አይደለም ቅሬታ አለም ብሎ ቢያቀርቡ እኮ ምክንያታዊ የሆነ ነገር ካቀረቡ እኮ የትግራይ ህዝብ ብቻ አይደለም ሁላችንም እኮ እንደግፋቸዋለን። ግን በዛ ኃላፊነት አይደለም እየሰሩ ያሉት። ስለዚህ ይሄ ራስን ነጥሎ አሁን በዚህ ሁኔታ ቀድሞ ሁኔታ ያቀረቡ ብላክሜል ያደረጉ ሌሎች ድርጅቶችን መሄድ አያዋጣም። ይሄ ደግሞ ለራሳቸውም አይበጃቸው የትግራይን ህዝብም ደግሞ ይጎዳል ይጎዳል በደንብ ነው የሚጎዳው። አይጠቀም በዚህ ሂደት እንደዚህ አይነት መግለጫ በማውጣት እንደዚህ አይነት አቋም በማራመድ ቲፒኤልኤፍ እኔ እርግጠኛ ነኝ ቅንጣት ያህል አይጠቀምም። ይጎዳል እንጂ አይጠቀምም። ትክክል አይደለም። ግን አሁንም መባል ያለበት የጋራት ጥያቄነት አለበት ቲፒኤልኤፍ የመፍትሄው ማዕከል መሆን አለበት አብሮ ይስራ። ህብረተሰቡም ይሄ ጽንፍ የያዘ አቋም ያራመዱ ቲፒኤልኤፍንም ኮርነር ማድረግ የለብንም እኛም ሁላችንም የራሳችንንም የቤት ስራ መስራት አለብን ብዬ ነው ማምነው። አንዱ እሱ ነው የምርጫው ጉዳይ። እኔ በዚህ ሁኔታ ምርጫ ውስጥ መግባት ቀደም ሲልም አቋሜን ስገልጽ ነው የነበረው ተገቢ ነው ብዬ አላምነው። እውነቱን ለመናገር ባጭር አገላለጽ እብደት ነው ለኔ። አይደለም የኢትዮጵያ ተጨባጭ ሁኔታና ኢህአዴግን እኮ ያየ ነው እኮ መንግስት የሆነው አካል በእንደዚህ አይነት ውጥንቅጥ ውስጥ በእንደዚህ አይነት መፋጠጥ ውስጥ ባለበት ሁኔታ ምርጫ ውስጥ መግባት ሌላ ግጭት አዙሪት ውስጥ መግባት ነው። ምርጫ የተረጋጋ መንፈስ ይፈልጋል፣ የተረጋጋ ሁኔታ ይፈልጋል። ሰው የፖለቲካ ፕሮግራሞችን አይቶ አወዳድሮ ምርጫ ጣቢያ ሄዶ በሰላም መምረጥ የሚችለው በዚህ አይነት ሁኔታ አይደለም፣ በዚህ አይነት ቀውስ ውስጥ ሆኖ አይደለም። ስለዚህ መጀመሪያ ሁለት ነገር በሁለት ምክንያት ነው ምርጫውን መካሄድ የለበትም የምለው። አንደኛ አገሪቱ እንደ አገር የተረጋጋች አይደለችም። ከፍተኛ የሆነ የሰላም ችግር አለ፣ የጸጥታ ችግር አለ፣ የህግ የበላይነት ችግር አለ። በዚህ ችግር ውስጥ ሆነን ምርጫ ሰላማዊና ዲሞክራሲያዊ በሆነ መንገድ ማካሄድ አንችልም። አንድ ሁለተኛ የሽግግር ሂደቱ ብዙ ጉድለቶች አሉበት። እነዚህን ጉድለቶች ሳናሟላ ወደ ምርጫ ብንሄድ ከምርጫ በኋላ የሚኖረው ሂደት ራሱ ጤናማ አይሆንም።
ስለዚህ ከምርጫ ወዲህ ለንፈታቸው የሚገቡ ብዙ የሚሰራዎች አሉ። ቀደም አሁን ስንልሽ የነበሩ ይሄን የለውጥ ሂደት እንዴት ውጤታማ እናደርገው በሚለው ሁሉን አቀፍ የሆነ ኃይል ተሰባስቦ መነጋገር አለበት። ኦዲት ሊደረግ የሚችል ፍኖተ ካርታ ያስፈልጋል። መነሻችንን መሄጃችንን መድረሻችንን በደንብ የሚያሳይ ህዝቡ ሊቆጣጠረው የሚችል ሊጠይቀው የሚችል ይሄን እኮ እንሰራለን ብላችሁ ይሄን አልሰራችሁ ሊል የሚችል ስለዚህ ብዙ የቤት ስራ እነዛን የቤት ስራዎች ሳይሰራ ምርጫ ውስጥ ከገባን ከምርጫ ማግስትም የሚመጣው መንግስት ሌላ የለውጥ እንቅስቃሴና ትግል እንደማይገጥመው እርግጠኛ መሆን አይቻልም። ስለዚህ እነዚህ ሁለት ነገሮች መሰራት አለባቸው። የሲዳማ ጥያቄ አይነሳሽው አሁንም ከምርጫው ወዲህ መስራት ብዙ የቤት ስራ እንዳለብን የሚያሳይ ነው። የሲዳማ ህዝብ ጥያቄ ዛሬ የተጀመረ አይደለም። በነገራችን ላይ አንዳንድ ሰው ልክ ከዚህ ከለውጡ ሂደት ጋር ተያይዞ በጥቂት ወራት ውስጥ የተነሳ ጥያቄ አድርጎ ያየዋል። ስህተት ነው። የሲዳማ ህዝብ ጥያቄ የቆየ ነው፣ ግን በኃይል ታፍኖ የነበረ ነው። የሲዳማ ህዝብ ጥያቄ አንደኛ ህገ መንግስታዊ ነው፣ መብትም ነው። ይሄን አምነን መቀበል አለብን። ህገ መንግስቱ የሰጣቸው መብት ነው፣ መብታቸው ነው። ይሄን መብታቸው እንዳልሆነ መቃወምና በኃይል ለማስቆም መሞከር ስህተት ነው። አንዱ ይሄን መቀበል አለብን። አሁን የቲፒኤልኤፍ መግለጫ አንድ ቀልድ መሆኑን ያየሁት በዚህ ነው። የሲዳማ አርነት ንቅናቄን እንትን እንደግፋለን የሚል ሁላችንም እንደግፋለን። ህወሓት ግን ይሄን ሲል ያስቀኛል። ህወሓት የበላይ በነበረበት ዘመን ይሄ ጥያቄ ሲቀርብ ነበረ። ብዙ ሰዎች ተገለዋል ሲዳማ ውስጥ ይህን ጥያቄ ያቀረቡ ሰዎች። ባፈና ነው መልስ የሰጠው። ዛሬ እነሱ ተቆርቋሪ ሆኖ ሌሎችን ተጠያቂ ለማድረግ እንዲህ አይነት መግለጫ መስጠት ይሄ ኃላፊነት ከሚሰማው ድርጅት የሚጠበቅ አይደለም። ግን ዞሮ ዞሮ ምንድን ነው የሲዳማም ይሁን ሌሎች ብሔሮች እያነሱ ያሉት የክልል ጥያቄ ህገ መንግስታዊ ጥያቄ ነው። ይህን ማንም በኃይል ማገድ አለበት ብያለሁ። መብታቸው ነው። እዚህ ላይ ግን ሊሰመርበት የሚገባው ነገር ምንድን ነው? አሁን የህገ መንግስታችን ጉድለት ጣጣ ምን እንደሆነ ማየት የጀመርንበት ወቅት ነው። ሲዳማ ጠየቀ፣ ህጋዊ ጥያቄ ነው የጠየቀ። በምንም መልኩ ይሄ ጥያቄ መታፈን የለበትም፣ መመለስ አለበት። ሌሎች 9 ዞኖች ደግሞ ተመሳሳይ ጥያቄ እያቀረቡ ነው። ሊቀጥል ነው ማለት ነው። ሲዳማ ብቻ ማን ነው? ደቡብ ክልል ብቻ 55 ብሔረሰብ አለ። ስለዚህ 55 ክልል ልንፈጥር ነው ማለት ነው። አንዱ ጠይቆ ካገኘ ሌላውም ይገፋፋል፣ ይቀጥላል ማለት ነው። ስለዚህ ይሄ ፕሪሲደንስ፣ የሲዳማ ፕሪሲደንስ ይህን ሀገር ወዴት ነው የሚወስደው የሚለው በጥንቃቄ መታየት አለበት። ደቡብ ብቻ አይደለም፣ ኦሮሚያ አሁን ብሔሮች ብቻ አይደሉም ባይዘወይ ክልል የመሆን ጥያቄ ማቅረብ የሚችሉት ህዝቦችም ይችላሉ። ነገ የባሌ ህዝብ ተነስቶ ክልል መሆን እፈልጋለሁ ከፌዴራል መንግስቱ ጋር በቀጥታ መገናኘት እፈልጋለሁ ቢል ምንም የሚያገደው ህግ የለም። ነገ አማራ ክልል ወሎ ወይም ደግሞ ጎንደር ወይም ጎጃም ተነስቶ ክልል መሆን እፈልጋለሁ ለእኔስ ምን ይቅርብኝ ቢል መብቱ ነው። ወዴት ነው የሚያደርሰን ነው ጥያቄ። በዚህ የሽግግር ሂደት እንደዚህ አይነት መሰረታዊ ጥያቄዎች ተነስተው መታረም አለባቸው፣ መፍትሄ መቀመጥ አለበት። አለበለዚያ ይህን የሲዳማ ጥያቄ አሁን ያለን አማራጭ ሁለት ነው አይደለም እንዴ? ወይ በኃይል ማፈን ነው ወይ በሰላም በህግ ችግሩን መፍታት ነው፣ ጥያቄው መመለስ ነው። በኃይል የሚለው አማራጭ አይደለም። እሱን ማድረግ ሌላ እብደት ነው፣ ቀውስ ነው የሚፈጥረው። ስለዚህ መቀበል አለብን። ጥያቄው ያለ አሁን የመቀበል ያለመቀበል ጉዳይ አይደለም። ይህን ከተቀበልን በኋላ ሌሎች 9 ጥያቄዎች አሉ፣ ሊቀጥሉ ነው። ሌሎቹም ዞኖች እንደገና ሊቀጥሉ ነው። ይሄ በደቡብ ብቻ የሚወሰን አይደለም፣ ሌሎች ክልሎችም ውስጥ ሊገባ ነው። ይቺ አገር ከ2-4 ዓመት በኋላ ወዴት ነው የምትሄደው? እንዲህ አይነቱን ግዙፍ ጥያቄ ትተን ነው በጥቃቅን ነገር በፓርቲ በስልጣን ሽኩቻ አሁን እየተጣላን ያለን። ስለዚህ ቅድም ያልኩሽ ከምርጫ በፊት የምንሰራቸው የቤት ስራዎች አሉ፣ መነጋገር አለብን። ኢትዮጵያ ውስጥ ያለው ችግር መዋቅራዊ ነው። ይህን መዋቅራዊ ችግር መዋቅራዊ በሆነ መንገድ ነው መፍታት ያለብን። ይህን ሳንሰራ ወደ ምርጫ መሄድ ችግሩን በዘላቂነት እንዳንፈታው ነው የሚያደርግን የምለው ለዚህ ነው። ስለዚህ የሲዳማ ጥያቄ እኔ ከልቤ እደግፋለሁ። የማንኛውም ህዝብ ጥያቄ ህገ መንግስታዊ ነው። ክልል ልሁን ካለ መብቱ ነው፣ ህገ መንግስቱ ነው የሰጠው። ይሄን እሱ የፈጠረው ችግር አይደለም፣ ይሄ ሊመለስለት ይገባል። እንደ አገር ስናስብ ግን፣ እንደ ዜጋ ስናስብ ግን ይሄን አንድ ጊዜ ከጀመር ነው በኋላ የት ነው የሚያደርሰን? አንድ ጊዜ ፕሬሲደንሱ ሴት ከተደረገ በኋላ መቆም የለው። አንድ እሱ ነው። ሁለተኛ የህገ መንግስት ማሻሻያ ጥያቄ ነው። ሲዳማ አሁን ክልል ሲሆን ህገ መንግስቱ መሻሻል አለበት ማለት ነው አይደለም? ምክንያቱም ህገ መንግስቱ ምንድን ነው የሚለው? 9 ክልሎች አሉ ነው የሚለው። ሲዳማን እንደ ክልል አያውቀው። ስለዚህ 10ኛ ክልል ፈጠርን ማለት ነው። ህገ መንግስታዊ ማሻሻያ ነው። ህገ መንግስታዊ ማሻሻያ ማድረግ ደግሞ በጣም ከባድ ነው። የ2/3 የፓርላማ ድጋፍ ይጠይቃል። የፌዴሬሽን ምክር ቤት 2/3 ድጋፍ ይጠይቃል። የክልሎች 2/3 ድጋፍ ይጠይቃል። ይሄ ድጋፍ ባይመጣ ምን ሊሆን ነው? ቀውስ ውስጥ ልንገባ ነው።
እነዚህ ሁሉ ነገሮች ታሳቢ መሆን አለባቸው በሰከነ ሁኔታ። ስለዚህ እኔ የሲዳማ ህዝብ ያነሳው ጥያቄ ተገቢ ጥያቄ ነው፣ ብዙ ዋጋ የተከፈለበት ነው፣ ህገ መንግስታዊ ጥያቄ ነው፣ እደግፋለሁ። ሌሎች ተመሳሳይ ነው። ግን እንደ አገር ይሄ ሁኔታ ወዴት ይወስድናል የሚለውን ነገር ግን አሁን ቁጭ ብለን መነጋገር አለብን። ያን ካልተነጋገርን መቋጫው መበተን ነው። የብሔር ብሔረሰብ መብቶች ኢትዮጵያ ውስጥ ትልቅ ዋጋ የተከፈለበት የፖለቲካ ጥያቄ ነው፣ መልስ ማግኘት ያለበት ጥያቄ ነው። ጥያቄ ብቻ አይደለም ደግሞ በትግል ብዙ ውጤት ተገኝቶበታል። ህገ መንግስት ውስጥ ምናያቸው አሁን የብሔር ብሔረሰቦች መብቶች ዝም ብለው በችሮታ የመጡ አይደሉም፣ በትግል የመጡ ናቸው። ብዙ ድርጅቶች ብዙ ሰዎች ዋጋ ከፍለውባቸዋል። እነዚህ ተጠብቀው መቀጠል አለባቸው። የሰዎች በቋንቋ የመማር በቋንቋ የመናገር አካባቢን ራስን በራስ የማስተዳደር መብት ተጠብቆ መቀጠል አለበት። በተመሳሳይ ሁኔታ ደግሞ ይሄ ኢትዮጵያ የሚባለው አገር የህዝቡ አብሮነትና አንድነት ደግሞ ምሉ ሆኖ መቀጠል አለበት። ይሄን ሊያስታርቅ የሚችል የመዋቅር የህግ ማሻሻያዎች ያስፈልጉናል። ይሄን ለማድረግ ደግሞ ምን ይፈልጋል? የህወሓትና የአዴፓ አይነት መግለጫ አይደለም ያስፈልጋል። ቁጭ ብሎ በጨዋ መንፈስ የፖለቲካ ውይይት ማድረግ ነው፣ መደራደር ነው። ለማሸነፍ ብቻ መሞከር ሳይሆን ሰጥቶ ለመቀበል ዝግጁ መሆን ነው። ኦኬ፣ መናገር ብቻ ሳይሆን ማዳመጥ መቻል ነው። ማሸነፍ ብቻ ሳይሆን መሸነፍን ለመቀበል ዝግጁ መሆን ነው። በዚህ መንፈስ የኢትዮጵያ የፖለቲካ ኃይሎች የምንሰራቸው ብዙ የቤት ስራዎች አሉ። እሱን ሳንሰራ ነው አሁን ወደ ምርጫ እንሂድ እያለ ነው የኢትዮጵያ ህዝብ። ነው ምርጫ ይካሄድብልህ ብሎ አይደለም የጠየቀው። ብዙ ጥያቄ ነው ያቀረበው። በጣም ብዙ ፈርጀ ብዙ የሆነ ጥያቄ ነው። ኦሮሚያ ሄደሽ የተጠየቀው ጥያቄ ሌላ ነው። አማራ ክልል ሄደሽ የተጠየቀው ጥያቄ ሌላ ነው። እነዚህ የተለያዩ ጥያቄዎች አንድ ጠረጴዛ ላይ መጥተው ኮምፕሮማይዝ ካልተደረጉ እንዲስማሙ አብረው እንዲሄዱ እንዲጣጣሙ ካልተደረገ ይሄ የለውጥ ጥያቄ ነገም ይቀጥላል። የዛሬ ዓመት የዛሬ ሁለት ዓመት ሶስት ዓመት የነበርንበት ቀውስ ውስጥ ከምርጫውን በኋላ ልንገባ ነው ማለት ነው። እንደውም እድለኞች ሆነን ምርጫውን በሰላም ካለፍ ነው ማለት ነው። እኔ ግን አይመስለኝም። ምርጫው ራሱ ጤናማ በሆነ መልኩ ሰላማዊና ዲሞክራሲያዊ ሆኖ ያልፋል ብዬ አላምንም። አሁን ባለው ሁኔታ ለእኔ በአጭር ቋንቋ ነግሬሻለሁ፣ በአንድ ቃል እብደት ነው። መልካም አቶ ልደቱ በጣም አመሰግኖታለሁ እዚህ ድረስ ስለመጡ። ያው አሁን በዛኛው ቀደም ፕሮግራሜ ብፈልጉትም እኔም ብፈልገዋለሁ የሚቀጥለው ጊዜ እድሉን ከሰጠሽ ደስታለች። አገር ባለችበት ሁኔታ አንተ ባለፈው እርሶ እንዲህ ብለው አሁን ደግሞ እንዲህ ብለው ሀሳቦትን ቀይረው የሚለው ነገር ብዙም ለመሄድ አልፈለግኩበትም እና ጥሩ ትንታኔ ነው የሰጡት። እንግዲህ እንደሚሰማው ሁሉ አስተማሪ ቃለ መጠይቅ ነው ብዬ አስባለሁ። መልካም እድል እመኝልዎታለሁ እዚህ ድረስ ስለመጡ። በመጨረሻ የሚያስተላልፉት ነገር ካለ ያስተላልፉ፣ እኔ ጥያቄዎችን በመጨረሻ አለሁ። እግዚአብሔር ይስጥልኝ። በጣም ነው የማመሰግነው እድሉ ስለተሰጠኝ። እንዳልሽው እኔ በሌላም ጉዳይ መወያየት ደስ ይለኛል፣ ችግር የለብኝም። እንደውም እንዳንቺ አይነት ጋዜጠኛ ነው የምወደው። የተወለድክ የታደግክ ምናምን የሚል አይደለም፣ ቻሌንጅ የሚያደርግ ጋዜጠኛ ነው የምፈልገው እና በዛ ረገድ ሌላ ጊዜ ብናደርገው ደስ ይለኛል። ፈቃደኛ ነኝ ማለት ነው። ዞሮ ዞሮ ማስተላለፍ ያልሽው አስተላልፈነዋል ብዙ መልእክት፣ ግን ዋናው ነገር ምንድን ነው? አስፈርቶኛል አሁን በሚዲያ የማየው ነገር። ልክ 27 ዓመት የነበረው የፕሮፓጋንዳ ስልት ነው የቀጠለው። ትናንት እያየው ነበር የትግራይን ቲቪ የአማራን ቲቪ። በቃ እነሱ ድርጅቶቹ የሚፈልጉት አስተሳሰብ ያላቸው ሰዎች እየተመረጡ ነው ሀሳብ የሚሰጡት። ይሄ ወዴት ይወስድናል? እኔ በአስቸኳይ መቆም አለበት። በዚህ ጉዳይ ደግሞ የፌዴራል መንግስት ጣልቃ መግባት አለበት። የፌዴራል መንግስት ስል አራቱ ድርጅቶች የጋራ መንግስት አላቸው፣ አራቱ ፓርቲዎች ደግሞ የጋራ ግንባር አላቸው። ይሄ የጋራ ግንባር ይሄ የጋራ መንግስት ኖ ማለት አለበት፣ አቁሙ ማለት አለበት። ምክንያቱም ይሄ ከፍተኛ የሆነ ቀውስ የሚያስከትል ነው፣ በአገር ደረጃ መቆም አለበት ማለት ነው። ህብረተሰቡም ይሄን ጉዳይ በጥንቃቄ ማየት አለበት። የወገንተኝነት ጉዳይ አይደለም። ኦኬ፣ አብዛኛውን ሰው ሳይ ከሁለት አንዱን መግለጫ ይደግፋል፣ ግን በምክንያት አይደለም የሚደግፈው፣ በስሜት ነው። ትክክል አይደለም፣ ትክክል አይደለም። ይሄ አገር አፍራሽነት ነው በእውነት። ስለዚህ ህዝቡ ኖ ከእናንተ አሁን የምንፈልገው ይሄን አይደለም። ሰላም ነው የምንፈልገው፣ መረጋጋት ነው የምንፈልገው፣ የህግ የበላይነት ነው። ይሄ የተጀመረ የለውጥ ሂደት ውጤታማ እንዲሆን ነው የምንፈልገው። ለዚህ የሚጠቅም አስተዋጽኦ አምጡ እንጂ ጭቅጭቃችሁን መስማት አንፈልግም ማለት አለበት፣ አቁሙ ማለት አለበት። ስለዚህ እኔ በዚህ በፕሮፓጋንዳ ደረጃ ትናንት እያየሁ ነበረ። አሁን አቶ ደመቀ በአንድ የህወሓት በዓል አከባበር ላይ ተገኝተው ያደረጉትን ቀድሞ የዛሬ ስንት ዓመት ያደረጉትን ንግግር ከመግለጫው ጋር እንዴት እንደሚጋጭ እያቀረቡት ነበር። እርግጥ ነው ይጋጫል፣ ግን እነዛ ሰዎች ምንድን ነው ያደረጉት? የትግራይ ተወካዮች ደግሞ የብአዴን በዓል ላይ ተገኝተው ያደረጉትን ንግግር አላቀረቡትም። ሁለቱም ተመሳሳይ ነገር ነው ሲሰሩ ይኖሩት። እንዲህ አይነት አድሎ፣ እንዲህ አይነት ወገንተኝነት በምንም ተአምር ለሀገር አይጠቅም።
ለአገራይ ላይጠቀ ለዚህ ነው እኔ አሁን በድፍረት ወጥቼ ሁለቱንም አልደግፈም ከየት ብሔር ነው የወጣሁት ከየት አካባቢ ነው የተወለድኩት ማንኛው ነው ለኔ የሚቀርበኝ ምን ሂሳብ ውስጥ አልገባው በሐቅ መግለጫውን አይቼ አልጣመኝም በድፍረት ወጥቼ ሁለቱም ትክክል አይደለም አይጠቅምም ማለት ነበርብኝ ይሄን ነው ይያልኩ ያለሁት አብዛኛውን ሰው ሳይው ግን በዛ ሂሳብ አይደለም ይሄ ያለው ይሄ ትክክል አይደለም ነገር ማባባስ ነው ይሄ አገር አንድ ጊዜ ከፈረሰ በኋላ ችግር ውስጥ ከገባ በኋላ እንደዚህ ቁጭ ብለን መነጋገር አንችልም እዚህ የሶሪያ ስደተኞች በየትራፊክ ላይቱ ገንዘብ ሲለምኑ ያያየን ነው ምንም ዋስትና የለንም እኛ እንደዛ እንደማንሆን ከኛ በላይ የተረጋጋ ሀገር ነው የነበራቸው እነሱ ከኛ በጣም በብዙ ርቀት ያነሰ የፖለቲካ ልዩነት ነው የነበራቸው ኦልሞስት አንድ ቋንቋ የሚናገሩ አንድ ሃይማኖት ያላቸው ህዝቦች ናቸው አሁን ግን ሀገር የላቸው ሊቢያን ያያየን ነው እዚህ አጠገባችን የመንን ያያየን ነው ስለዚህ በሰዓት እየተጫወት ነው አንድ ጊዜ ሁለተኛ መንግስት ስትራቴጂክሊ ማሰብ መጀመር አለበት አሁን ክራይሲስ ማኔጅመንት ነው እንደ ሰዓት አደጋ እዚህ የሚፈጠረውን ችግር ይሄዱ እሱን ለማጥፋት የመሞከር ጉዳይ እንደዛ አይደለም አጠቃላይ ያገሩ ፒክቸር ያገሩ ችግር መታየት አለበት ስትራቴጂክሊ ማሰብ አለበት ሊደርሺፑ አንዱ ኢትዮጵያ ውስጥ የተፈጠረው ችግር አሁን በዛ ደረጃ የሚያስብ ሊደርሺፕ አይደለም በጣም ፖፑሊስት የሆነ እወደድ ባይ የሆነ ቅድም ያልኩሽ በውስጡና በዙሪያው ያሉ ጽንፈኛ ኃይሎችን ለማርካት ነው እየሰራ ያለው ትልቁ ሰላማዊ ህዝብ ግን ቅድም ያልኩሽ 80 90 ሚሊዮን ግን ተረስቷል ለሱ ነው መሰራት ያለበት ይሄ ጽንፈኛው ኃይል ደግሞ አላሰራው ካለ ይሄን ህዝብ እኮ ማንቀሳቀስ ያስፈልጋል ሰላም ወዳዱ በዙሪያው ማሰባሰብ ይችላል የለውጥ ኃይሉ ህዝቡን ከያዘ ጽንፈኛ ኃይሎቹ ይሸነፋሉ አሁን ግን እነሱን ለማሸነፍ የሚደረግ ስራ የለም እነሱን ለማስደሰት ነው መንግስት እየሰራ ያለው የክልል መንግስታት ሁሉ አሁን የአማራ መግለጫም የትግራይ መግለጫም የሚያሳይሽ ይሄን ነው በውስጣቸው ያለውን በዙሪያቸው ያለውን ጽንፈኛ ኃይል ለማርካት ለማስደሰት የሱን ድጋፍ ለማግኘት ነው እየሰሩ ያሉት ከዚህ ውጡና ስትራቴጂክሊ አስቡ የኢትዮጵያን ህዝብ ጥቅም አስቀድሙ መባል አለበት ይሄን ለማለት ደግሞ ህዝቡ በነቂስ መናገር መቻል አለበት አድሏዊ ሆኖ ወገንተኛ ሆኖ መደገፍና መንቀፍ አይደለም ያለበት በጣም ነው ማመስግነው ቤት እሺ መልካም እድል ምየነሳለሁ እሺ ታብቃችሁ የፕሮግራሚንግ በዚህ ጨርሻለሁ ሳምንት በሌላ ፕሮግራም በሌላ አንግራስ ከምንገናኝ በያላችሁበት ተነስተን Thank you.